ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሾፍሯት የብልጽግና ባስ እነታከለ ኡማን ወራጃለ ስታስብል ነጌታቸው ረዳ ትኬት ቆርጦ ቀጠው ፊርማታ ላይ መቆማቸው እየተስተጋባ ነው። ታዲያ በነ ኢንጂነር ታከለ ኡማ ላይ ያረፈው በትር በቀጣይ በነማን ላይ ተቀባብሎ ይሆን የሚለው አነጋጋሪ ሆኗል። ይህ በእንዲህ ሳለ ወደ ምስራቅ አፍሪካ መጣ ያለው የአሜሪካ ጦር አሁን በቀጥታ ኢትዮጵያ ይገባኛል ወደምትለው ወደ በርበራ መጠጋቱ ተሰምቷል። በኢትዮጵያችን ሰማይ ስር ደግሞ ዛሬ የበርካቶችን ልብ የሰበረ ዜና ተሰምቷል። ሰላም ውድ አንድ አፍታ ሚዲያ ተከታታዮቻችን፣ እነ ደብረ ጽዮን ወደ 4 ኪሎ ለመጋበዝ መንገድ ጠረጋው ተጀመረ የተባለለት ዛሬ የጠቅላይ ሚኒስትር ጽህፈት ቤት አራት ሚኒስቴሮችን ሩጬን ጨርሻለሁ ማስባሉ ሲሰማ በርካታ ትኩሳትን ያስተናገደችው የመዲናዋ አዲስ አበባ ከተማ ኦሮሚያና የአማራ ብልጽግና አስተዳደርን የሹም ሽር ወላፈኖ እንደምን ሳይጎበኛቸው አለፈ የሚሉ ወሬዎች ደግሞ 4 ኪሎን እንደ ጦስ ዶሮ የዞሯት ነው። የምክር ቤት አባሉ አቶ ሃንጋሳ ቃል በቃል የኦሮሚያ ክልል ርዕሰ መስተዳድር የሆኑት አቶ ሽመልስ አብዲሳ ይበቃቸዋል ይሰናበቱ ያሉበትን ሰበዝ እየመዘዙ እንዲሁም በቅርቡ ባህር ዳር ላይ በቃቹ ተባሉ በሚል ስማቸው ከተነሳው ዶክተር ልቃል ከፍ ያለ እስከ አቶ አገኘው ተሻገር በመጥቀስ ምን ነው የዶክተር አብይ አህመድ በትር እነ እገሌን ጎሸም ማድረግ ፈራ መባሉ አልቀረም። ጠቅላይ ሚኒስትር አብይ አህመድ በርካታ ሚኒስትሮችን ጭነው ከሚዘውሩባት ባስ ላይ በየፊርማታው ወራጅ አለ እያስባሉ ሲያንጠባጥቡ፣ በየፊርማታው ላይ ደግሞ እነማን እየተጫኑ ነው ሲባል ቆላ ተንቤን ቁጭ ብሎ የምናወራረደው ሂሳብ አለ ያለው አፈቀላጤው ጌታቸው ረዳን ጨምሮ ከማን ጋር ነው የምትዋጋው? 4 ኪሎን አስረክብ ያሉት ዶክተር ደብረጽዮን ገብረ ሚካኤል የብልጽግናን ትኬት ቆርጠው ፊርማታው ላይ እየተጠባበቁ ነው የሚሉ የነገር ጠማቂዎች ጥያቄ አሁን 4 ኪሎ ላይ እያቃጨለች ነው። ሲሾም ያልበላ ሲሻሪ ቆጫዋል የሚለው የቀጣፊዎቹን ብሂል እንደ ታላቁ መጽሐፍ ቅዱስና እንደ ታላቁ ቁርአን በሚቆጠርበት የ4 ኪሎ ሹም ሽር ጀርባ ምን ተሰማ የሚለውን በመረጃን ቀልባችን ይሸክፈነዋል። ታዲያ የገበያ ግርግር ለሌባ ያመች እንዲሉት የ4 ኪሎን ፍትጊያ ያየችው አሜሪካ በርበራ ወደብን እያሸተተች ነው። በርበራ ወደብ ላይ በአሜሪካ ጦር የሚመራ ጥምር ጦሯን ይዛ ብቅ ማለቷ ነው ዛሬ ተሰማው። ወዲህ ደግሞ በኢትዮጵያችን ሰማይ ስር አንድ የብዙዎችን ልብ የሰበረ ነገር ተሰምቷል። አንዲት እናት 9 ወር በማህፀኑ ያቀፈችውን ጨቅላ ህፃን ወልዳ መጸዳጃ ቤት ጥላው ስትሄድ ትረፊ ያላት ነፍስ ግን በነዋሪዎቹ ርብርብ ተርፋ እናቲቱን መያዟ የተሰማበትን ጨምሮ ከሹም ሽር በርበራ ወደብ የተሰሙትን መረጃዎች በቅደም ተከተል በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። በዛሬው ዕለት ሚኒስትር ኢንጂነር ታከለ ኡማን ጨምሮ 4 ሚኒስትሮች ከኃላፊነት መነሳታቸውን ተከትሎ ከ4 ኪሎ ጓዳ ብዙ ነገሮች የተሰሙ ነው። በማህበራዊ ሚዲያና አንዳንድ ቦታ ላይ ደግሞ ቀጣይ እነማን ናቸው ተሿሚና ተሻሪ የሚሉም እየተነሱ ነው። ቀጣይ ተረኛ ተሰናባቾቹ እነማን ናቸው? ቀጣይ ተሿሚዎቹስ የሚለው ደግሞ የአብዛኛው ጥያቄ ሆኗል። በዚህ ሹምሽር ላይ ታዲያ በቀጥታ ስም ጠርቶ እነንትና ማለት ባይቻልም ከቀናት በፊት በይፋ የተዘገቡና ሲሰሙ የነበሩትን በማንሳት ግን አንዳንድ ፍንጮች እየታዩ ነው። በባህር ዳር የነበረውን ስናነሳ በባህር ዳር የነበረው ሰሞነኛ የብልጽግና አጠቃላይ ዝግ ስብሰባ ላይ በተለይ የአማራና ኦሮሚያ ክልልን የሚመሩት ርዕሰ መስተዳድርን ጨምሮ አፈ ጉባኤ አቶ አገኘው ተሻገር በተሰብሳቢዎች ከባድ ትችት እንደቀረበባቸው መሰማቱ ይታወሳል። ይበቃችኋል፣ ከዚህ በላይ ምን ቀረን የሚሉ ድምጾች ደግሞ በባህር ዳር ሰማይ ስር የብልጽግና አመራሮች ያልጠበቁት ተብሎለታል። በአዲስ አበባ ከተማ ሲታይ አዲስ አበባ ከተማ አስተዳደር ጉዳይ ላይ በተለይ ደግሞ መሬት ላይ የመጡት ደንበኛ የጋንግስተር ስብስብ የሚመስል የመሬትን ዋጋ ሰማይ ያስነካ አይን ያወጣ ሌብነት በመዲናዋ ላይ ከባድ ነውጥ አስነስቶ የነበረውና አሁንም ቁርጥ ያለ ምላሽ ያገኘ አይመስልም የሚባልለት የኦሮሚያ ክልላዊ ባንዲራና መዝሙር በመዲናዋ ላይ ብሎም ፊንፊኔ ኬኛ እንደ አዲስ
أسرار متأيتن بمان ساتم بكنتيبا ويزر وادانة شابابي أستدادر لك ريتاني ميانة سندالو تايال كن نزيو استدقمو كراسو ككتم أستدادر وكابيني أبالات سايكر عنقش جيشونا ليميل دمس وچم سماتو يزاريون شمشر ازيان بيت إساتا لياس باري مسلال لزيقن ككنات بفيتيو تا عند من رجا بزونا گروچن آهون داگ من دنائي إياد رغنو من دنو سيبال كزيگار بتغنانيا بغازيت إنيا تامرات نگري مي مراو ترارا نيتورك بك اربوط اقلي منستر دوكترا بي يامد يهوات سووچنيا كاتتا عديس كابيني ليا واقروك ارمزق جيت مجمرون تاكسو مزقبونو من نبري تنسو يميلون آهون مابت اروي قدونوال بزي مسارت يهواتو ليك امن بريونو دوكتر دبرت يون غبر ميكيل يهيتيوبيا مكتلت اقلي منستر النشومت لسات تاچو مونون يترارا نيتورك من چوچ تاكمو نيار بالبت بزيو زقبالاي بهوات نفيرال منجس مكاكل بكر بيت الرغون سممنت مسارت بعد الرغمالكو عديس يكابيني دل دلندن منور تاكمو بركاتا يهوات بولتيكا وينا واتا دري بالسلطاناتن ودا فيرال سلطانو چنا بكفت انيا مارك ودا مكلاكيا مدلسو لما كاتتم كرمزق جيت يتقوا ددمون مزقوي تاوسال انهو يبت سما بك اناتو አራት ኪሎ አራት ሚኒስትሮችን ከሰራ መሰናበታቸው የተሰማው ተራራ ኔትወርክ በወጣው ዘገባ ላይ ግን ከነዚህ ባለስልጣናት መካከል ግንባር ቀደምትነቱን የሚወስደው ዜና የዶክተር ደብረጽዮን ለምክትል ጠቅላይ ሚኒስትርነት መታጨት ሲሆን በመቀጠል ደግሞ አቶ ጌታቸው ረዳን ለውጭ ጉዳይ ሚኒስትርነት ለመሾም እንደታቀደ ለማወቅ ተችሏል ብሏል። አቶ ጌታቸው ረዳ የውጭ ጉዳይ ሚኒስትር ካልሆኑ ደግሞ የጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይና ብሔራዊ ደህንነት አማካሪ ሆነው ሊሾሙ እንደሚችሉና በአሁኑ ወቅትም የውጭ ጉዳይና ብሔራዊ ደህንነት አማካሪ ሆነው አቶ ሬድዋን ሁሴን የውጭ ጉዳይ ሚኒስትር ሆነው ሊሾሙ እንደሚችሉ ምንጮች የመልከታቸውን ሰጥተውኛል ባለበት ዘገባው ላይ ነበር ያሰፈረው። በዛሬው ዕለት ግን የማደን የትራንስፖርትና የግብርና ሚኒስትሮች ከስልጣናቸው ተነስተዋል። በመትካቸው እነማን ይመጣሉ የሚለው አነጋጋሪ ሆኗል። በቀጣይስ እነማን ይበትር ይመታቸዋል ደግሞ ሌላኛው ጥያቄ ነው። ነገር ግን ምክትል ጠቅላይ ሚኒስትር ሊያገኙ ይችላሉ የሚል መሬት ያልጨበጠው ወሬ እንደሚለው ከሆነ በአሁኑ ወቅት ላይ የምክትል ጠቅላይ ሚኒስትርነቱንና የውጭ ጉዳይ ሚኒስትርነቱን ደርቦ የያዙት አቶ ደመቀ መኮንን በአዲሱ የስልጣን ሽግሽግ ላይ ኒውዮርክ በሚገኝ የተባበሩት መንግስታት ጽህፈት ቤት በሙሉ አምባሳደርነት ለመሾም እንደታቀደና ይህንንም ለማመቻቸት አቶ ደመቀ መኮንን የአምባሳደርነት ስልጠና እየወሰዱ እንደሰነበቱ ለማወቅ ተችሏል ሲል መዘገቡ ይታወሳል። እነሆ የዘገባ በተሰራጨ በቀናት ውስጥ ነው ዛሬ አራት ሚኒስትሮችን በአንድ ድንጋይ ማርገፉን የጠቅላይ ሚኒስትር ጽህፈት ቤት በማለዳው ላይ ባሰማው ሰበር ዜና ያስተጋባው። አሁን ታዲያ ቀጣዮቹ እነማን ናቸው? ይህ ከባድ ጥያቄ ሆኗል። በዛሬው ዕለት ግን የሚኒስትሮች ምክር ቤት ባካሄደው 16ኛ መደበኛ ስብሰባው ላይ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ከነዚህ ውስጥም ሹምሽሩ አንደኛው ሆኖ መጥቷል። በዚህ መሰረት የማደን ሚኒስትሩ ኢንጂነር ታከለ ኡማ፣ ትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ፣ የግብርና ሚኒስትሩ አቶ ዑመር መሐመድና አቶ ተፈሪ ፍቅሬ ካላፊነታቸው መነሳታቸው ነው የጠቅላይ ሚኒስትር ጽህፈት ቤት ያሳወቀው። ነገር ግን የሚኒስትሮቹ መነሳት ላይ ምንም የተባለ ነገር የለም። የተነሱበት ምክንያት ባይገለጽም ሚኒስትሮቹ ምክር ቤት በጽህፈት ቤቱ አሸኛኘት እንደተደረገላቸው ብቻ ነው ጽህፈት ቤቱ ያሳወቀው። ይህን ተከትሎ ታዲያ አስተያየታቸው በማህበራዊ ትስስር ገጻቸው ላይ ሰጥቶት ኢንጂነር ታከለ ኡማ ሀገርን ማገልገል እድል ነው፣ ኢትዮጵያን ሲሆን ደግሞ ክብር ነው ባሉበት መልእክታቸው ላይ በተመደብኩባቸው ቦታዎች ሁሉ ሀገሬ ኢትዮጵያን በማገልገሌ ትልቅ ደስታ ክብርና ኩራት ይሰማኛልን ብለዋል። ያሳለፍኳቸው መንገዶች፣ የሰራዋቸው ስራዎችና አብረውኝ የሰሩ የስራ ባልደረቦቼ ሁሉ ትልቅ ትምህርት ቤት ሆነውኛል የሚሉት ኢንጂነር ታከለ ኡማ ሁሉንም አመስግኗል። በዚሁ መልእክታቸው ላይ ያበረታታችሁኝ፣ የመከራችሁኝ፣ አስፈላጊ በሆነ ጊዜ ደግሞ የገሰጻችሁኝ ሁሉ ምስጋናዬ ከልብ ነው ያሉት ኢንጂነር ታከለ ኡማ ስንብታቸውን በጽህፈት ቤታቸው በኩል ላሰሙት ለጠቅላይ ሚኒስትር ዶክተር አብይ አህመድ በላኩት መልእክትም ወንድሜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ጣልክብኝ እምነትና ስላገኘሁት እድል አመሰግናለሁ ሲሉ ሌላ ትልቅ ቦታ መታጨታቸውን ያመላከተ ፍንጭም ሰጥተዋል። ነገር ግን በቀጣይ እነማን ይሰናበታሉ የሚለው እንዳለ ሆኖ አሁን ላይ የተሰናበቱ የሚገኙ ሚኒስትሮች ግን ቀጣይ ጉዟቸው አምባሳደርነት ሊሆን እንደሚችል
ከወዲሁ መላምቶች ከፍ ብለው እየተሰሙ ነው። ማነው ባለ ጊዜ ማነውስ ጊዜ ፊቷን የምታዞርበት ያስባለውን ሹምሽር እንዲከነገርናችሁ። አሁን ደግሞ የቆይታችን ማሳረጊያ ወደ ሆነው በርበራ ወደብን ያሸተተውን የአሜሪካ ጦርና ጨቅላ ልጇን መጸዳጃ ቤት የጨመረችው እናት መጨረሻን የሚመለከቱ መረጃዎችን እንንገራችሁ። ኢትዮጵያን ጨምሮ ወደ ምስራቅ አፍሪካ መጥቻል ያለው የአሜሪካ ጦር ድሮን ሲያታልሏት እንዲሉት የመጀመሪያ አይኖን በርበራ ወደብ ላይ ጥሎ ብቅ ብሏል። አሜሪካ መራሹ የአፍሪካ ቀንድ ጥምር ኃይል በርበራን ጎብኝቷታል ነው የተባለው። ዛሬ የአፍሪካ ቀንድ አሜሪካ መራሹ ጥምር ኃይል መሆኑ የተገለጸው ኃይል ሰራተኞቹ የበርበራ ወደብ ጣቢያ መጎብኘቱን የተነገረው ጉብኝቱ በየካቲት 23 የታቀደው አሜሪካ መራሹ ለገብ ወታደራዊ ስልጠና ስምምነትን ተከትሎ የተከወነ መሆኑን የተነገረለት ሲሆን አላማዬን አድርጌያለሁ የሚለው ታዲያ ይህ ጦር በጸረ ሽብርና በሚከሰቱ ችግሮች ላይ ትብብርን በማሳደግ ከተመድና ከአፍሪካ ህብረት እዝ ጋር ለማቀናጀት የተደገፈ ነው መባሉን ነው ኤልስማን ባጋራው መረጃ ላይ የታየው። ወታደራዊ ስልጠናው ከበርበራ ወደብ በተጨማሪ ሶማሊያን ጨምሮ ከ20 ሀገራት የተወጣጡ ኃይሎች ጋር የሚቀጥል መሆኑን የተነገረ ሲሆን ቦትስዋና፣ ጅቡቲ፣ ኬንያ፣ ሩዋንዳ እና ኡጋንዳ ደግሞ ከነዚህ ሀገራት መካከል ተጠቃሾች ሆነዋል። አሁን ግን በምስራቅ አፍሪካ በተለይ ደግሞ በአፍሪካ ቀንድ ላይ ኢትዮጵያና ኤርትራ ነቅተው ድንበራቸውን ሊጠባበቁ እንደሚገባ ነው በርካታ ዘገባዎች እያመላከቱ የሚገኙትም። የአሜሪካ ጦር መጣ የተባለበትን ከነገርናቸው በዚሁ አትሙች ወዳላት የጨቅላው ህፃን መረጃ አለፍን። ከጋብቻ ውጪ ጸንሰ የተገላገለችውን ወንድ ህፃን ልጅን በመጸዳጃ ቤት ጉድጓድ ውስጥ የጣለች ተጠርጣሪ በፖሊስ ቁጥጥር ስር መዋሏ ዛሬ በኢትዮጵያ ሰማይ ስር ተሰምቷል። ይህቹ ተጠርጣሪ አሁን ላይ የምትገኘው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ እንደተናገሩት ከሆነ በቤንች ሸካ ዞን ሚዛን አማን ከተማ አስተዳደር አዲስ ከተማ ቀበሌ ውስጥ ጥር 4 ቀን 2015 ዓ.ም በግለሰቦች መኖሪያ ቤት ላይ ተቀጥራ በሰራተኝነት የምትሰራ ተጠርጣሪዋ ከጋብቻ ውጪ ጸንሳ የተገላገለችውን ወንድ ልጇን በቤት ጉድጓድ ውስጥ በመጣሏ ነው በእስራት የተቀጣችውም ብለዋል። በወቅቱ ህፃኑ ያሰማውን የለቅሶ ድምፅ ተከትሎ ህብረተሰቡ በሰጠው ጥቆማ መሰረትም ፖሊስ በስፍራው ደርሶ ከመጸዳጃ ቤት ጉድጓድ በማውጣትም ወደ ሚዛን ጤና ጣቢያ እንዲላክ ተደርጓል። ለጨቅላው ህፃን በተደረገለትም የህክምና እርዳታ በመልካም ጤንነት ላይ እንደሚገኝና ተጠርጣሪዋንም በህግ ቁጥጥር ስር በማዋል ምርመራ በማጣራት ላይ እንደሚገኝ ነው የተገለጸው። እንዲህ አይነት የወንጀል ድርጊት የፈጸሙ ግለሰቦች ጥንቃቄ እንዲያደርጉ ህብረተሰቡ መረጃ በመስጠቱ አጋርነቱን አጠናክሮ እንዲቀጥል ነው ምክትል ኢንስፔክተር ደረጃ ሰፋ ጨምረው ለብስራት ራዲዮ የተናገሩትም። ይህ ዜና ታዲያ የበርካቶችን ልብ ሰብሮ በመገናኛ ብዙሃኑ ላይ ከፍተኛ መነጋገሪያ ሆኖ ታይቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ከክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ